بسم الله وولد ومنفس قدوس أهدو أملاك آمين انداي فرد باتشو أتفردو يماتو سنجيل مراف سباتكو تراند سكارامو منكسي باندوكت أتوس بميبال ترارالي بميجينينا كريستا بلو بميت الراغدا مستيمينو رومنكو ساتنبرو በገዳሙ ከሚገኙ መነኮሳት መካከለም አንደኛው መነኩሴ መጠጥ እየጠጣ ይሰክርና ብዙ ችግር ይፈጥር ነበር። ብዙ መነኮሳትም በዚህ መነኩሴ ስካር የተነሳ ይረበሹ ነበር። በተለይም ወደ ገዳሙ ለጉብኝትና ለሱባኤ የሚመጡ ምእመናንን ይሰድብና ያንጓጥጥ አለፊ ሲልም ግርግር ይፈጥር ነበር። እኚህ መነኩሴ የድርጊታቸው ብዙ ጊዜ በሌሎቹ መነኮሳትና ምእመናን ዘንድ ቅሬታን ፈጥሯል። እየሰከሩ በተሳደቡና ሰዎችን ባንጓጠጡ ቁጥር ምእመናን ሁሉ ያግረመርሙ አንዳንዶችም ከገዳሙ እንዲባረሩ ቅሬታ ያቀርቡ ነበር። እናንተ ከንቶች ከዚህ ገዳም ውጡ፣ ገዳማችንን አትበጥብጡ፣ እናንተ ምንም የሚጠቅምና የሚረባ ነገር የላችሁም፣ እግዚአብሔር አይወዳችሁም፣ ውጡ ውጡ ከዚህ ዳንተን ብሎ ደግሞ ሱባኤያዥ ውጡ። እንዴት እንዲ ያለ ነገር ይናገራል? በእውነት ከገዳሙ መባረር አለባቸው። በዚህም የተነሳ ሌሎቹ መነኮሳት የገዳሙን ስም እያጎደፉ ነው፣ ለእኛም ቅሌት እያመጡብን ነው በሚል እኚህን መነኩሴ አብዝተው ይጠሏቸውና ይማረሩባቸው ነበር። እንዲያይነት መነኩሴ አይተናል። በዚህ መልኩ ሲያልፉ ቆይቶ ከእለታት ባንድ ቀንም እኒህ የሚሰክሩት አባት አረፉ። በዚህ ጊዜም ሌሎች አባቶችና ምእመናኑም አብዝተው ደስ ተሰኙ። ገዳሙን የሚበጠብጠው መነኩሴ እስከ ወዲያኛው ሄደልን ተገላገል ነው እያሉ ብዙ ረፍት ተሰማቸው። መስገን ነው ከእንግዲህ ወዲህ የገዳማቸው ነገር እየሰከሩ እንክስና የለም፣ ይህ አዲስ ስርዓት ነው እያሉ አብዝተው አወሩባቸው። መነኮሳቱም በሰካራሙ መነኩሴ ሞት ተደስተው ይህንን ዜና ለማብሰር ተሰብስበው ከገዳሙ ውጪ በመትገኝ ትንሽ ባት ውስጥ ለብቻቸው በጸሎት ተወሰነው ወደሚኖሩት አረጋዊው ጻድቅ አባ ፓይሲዮስ ባት ታመሩ። አባ ፓይሲዮስ ባት ጋር እንደደረሱም እንዲህ አሏቸው፣ ኦ አባ፣ አሁን ሰላም ስላገኘን ደስ ልንሰኝ ይገባል። እግዚአብሔር ይመስገን፣ እኛ የሚሰክሩትና ገዳማችንን የሚበጠብጡት ለጸሎትና ለጥሙና ለጉብኝትም ለሱባኤም ወደ ገዳማችን የሚመጡ ምእመናንንም የሚሰድቡና አለፍ ሲልም የሚያባርሩ የነበሩት ሰካራሙ መነኩሴ ከዚህ ዓለም በሞት ተለይተዋል። ገዳማችንም ሰላም ሊያገኝ ነው አይደል እንዴ አባቶቼ? እውነት ነው አባ። ጥያቄ ያለው ሰላም አግኝተናል ጥያቄ ያለው አሏቸው። አባ ፓይሲዮስም የመነኮሳቱን ንግግር በዝምታ ሲያዳምጡ ከቆዩ በኋላ የሰካራሙን መነኩሴ መሞት ቀድመው እንዳወቁ ለመነኮሳቱ ነገሯቸው። መነኮሳቱም ተደናግጠውና ተገርመው፣ ምን አባታችን፣ ይህ ሰካራም መነኩሴ እኮ አሁን ያረፈው፣ እኛም ወዲያውኑ ነው ልንነግሮ የመጣ ነው። እርሶ ደግሞ በባቱ ውስጥ ነበሩ። ታዲያ የመነኩሴውን ማረፍ እንዴት ሊያውቁ ቻሉ አባታችን? አሏቸው ግራ ተጋብተው። አባ ፓይሲዮስም አሁን እኔ በባቴ ውስጥ ነበርኩ፣ ነገር ግን ያ መነኩሴ ሲያርፍ ቅዱሳን መላእክት በዝማሬና በእልልታ ከሰማይ ወርደው የዚያን መነኩሴ ነፍስ ወደ ገነት እየዘመሩ ሲወስዱት በዓይኔ አይቻለሁ አሏቸው። በዚህ ጊዜ በአባ ፓይሲዮስ ባት የተሰበሰቡት መነኮሳት ግራ ተጋቡ። አንዳንዶችም ምናልባትም አረጋዊ አባት የሚናገሩት ስለ ሌላ መነኩሴ ይሆናል ብለው ተጠራጠሩ። ስለ ማን ነው የሚያወሩት? ስለ ሰካራሙ መነኩሴ አይመስልኝም። የሚናገሩትን ግን ያውቃሉ። አባታችን ምን ሆነዋል? እንዴት እንዲህ ይላሉ? በዚህ ጊዜ አባ ፓይሲዮስ እንዲህ ተናገሩ፣ እናንተ በዚህ የተሰበሰባችሁ ሁሉ የምነግራችሁን በጥሞና አድምጡኝ።
በታናሽ አሲያ ውስጥ ይኖሩ የነበሩ ደግ ባልና ሚስት ነበሩ። ታዲያ የእግዚአብሔር ፈቃድ ሆኖ ወንድ ልጅ በወለዱ ሰሞን አላውያን ነገስታት በሀገራቸው ይነክሱና ሀገራቸውን በኃይል ይገዙ ጀመር። በሀገሩም ወንድ ልጅ ሲወለድ ከቤተሰቡ ተነጥቆ በባርነት እንዲወሰድና ጨካኝ ወታደር ሆኖ እንዲያድግ ክርስቲያንም ከሆነ ማይተቡ እንዲበጠስ የሚያዝ ሕግ አወጡ። እነዚያ ከቤተሰባቸው የሚነጠቁ ወንድ ሕፃናት ይገረፉ፣ በረሃብም ይቀጡ ነበር። አንዳንዴም እርስ በርሳቸው በሰይፍ እንዲዋጉና ነፍስ እንዲጠፋፉ ይደረጉ ነበር። እነዚያ ነገስታት የልጆቹን ማይተባቸውን ካስበጠሷቸው በኋላ መለሰው ክርስቲያኖችን እንዲያሳድዱ ያደርጓቸው ነበር። ታዲያ እነዚያ ባልና ሚስት የወለዱት ወንድ ልጅ ነበርና ይህ እጣ እንዳይገጥመው በማሰብና ከክርስትና ሕይወቱም እንዳይወጣ ብለው በማሰብ ይደብቁት ነበር። ሲያለቅስም የሕፃኑን ድምፅ ሰምተው ወታደሮች እንዳይዙት ብለው በሚጠጣው ወተት ውስጥ ራኪ የተባለውን የሚያሰክር የአልኮል መጠጥ ይጨምሩ ነበር። በዚህ ጊዜ ሕፃኑ ይደክመውና ቀኑን ሙሉ ይተኛላቸው ስለነበር ሳይሳቀቁ ደብቀው ወደ እርሻ ቦታቸው ይወስዱትና ስራቸውን ይሰሩ፣ ከወታደሮችም ያመልጡ ነበር። በዚህ መንገድ ሕፃኑ አደገ። ነገር ግን የአልኮል መጠጥ ሱስ ሆነበት። ሳይጠጣም መዋልና ማደር ተሳነው። አስተዋይ ሰው ነበርና ግን እድሜው እየጨመረ በመጣ ጊዜ ወደ ገዳም ለመግባትና ገዳማዊ ሕይወት ለመኖር የተቆራኘውን ክፉ ሱስና በሽታም ለመታገል ቆርጦ ተነሳ። ወደ ገዳምም በገባ ጊዜ ለገዳሙ አበምኔት የመጠጡ ሱሱንና ችግሩን ሁሉ ነገራቸው። እርሳቸውም አብዝቶ እንዲጸልይና ስግደትም እንዳያቋርጥ ወደ አዛኝቷ የአምላክ እናት ወደ እመቤታችን ንጽሕት ቅድስት ድንግል ማርያም እንዲማጸንና ምልጃዋን እንዲጠይቅ ነገሩት። ያሉትንም በማድረግ በእመቤታችን ምልጃ መበርታት ጀመረ። ከዓመት በኋላም በንስሐ ሳሙና እየታጠበ በቀን 20 ብርጭቆ መጠጥ ይጠጣ የነበረው 19 ከዚያም 18 ከዚያም እያለ በጾም በጸሎትና በሱባኤ በንስሐም እየታገለ ከሁለት እስከ ሶስት ብርጭቆ ብቻ መጠጣት ጀመረ። ትግሉንም አላቆመም ነበር። ተስፋ ሳይቆርጥ እግዚአብሔርን ተመክቶ በእመቤታችን ንጽሕት ቅድስት ድንግል ማርያም ምልጃ ተመክቶ ምልጃዋን እየተማጸነ ከራሱ ጋር ይታገል ነበር። እስከ ዕለተ ሞቱም ተስፋ ሳይቆርጥ በስግደትና በጸሎት ከኃጢአቱ ጋር ይታገል ነበር። ይህ ጻድቅ ሰው እናንተ የጠላችሁት ሰካራሙ መነኩሴ ነበር። እናንተ ያያችሁት ለዓመታት መነኮሳትንና ሱባኤ የያዙ ምዕመናንን የሚሳደብና የሚያንጓጥጥ ሰካራም መነኩሴን ነበር። ቸሩ አምላካችን ልዑል እግዚአብሔር ግን ያየው ለረዥም ዘመናት ኃጢአት ላለመስራት ከራሱ ጋር የሚታገል ተስፋም የማይቆርጥ ጠንካራ ተፋላሚ ንጹሕ መነኩሴን ነው፣ ንጹሕ ክርስቲያንን ነው በዚያ ሰው ላይ ያየው። እያችሁ ልጆቼ፣ አንድ ሰው በምን አይነት ትግል ውስጥ እንዳለ ምን መከራ እንደገጠመውና በሕይወቱ ውስጥ ምን እየተከሰተ እንዳለ በሕይወቱ ውስጥ ስለመጡበት ፈተናዎችና ችግሮች ከቸሩ አምላካችን ከልዑል እግዚአብሔር በቀር ማንም አያውቅም። ታዲያ ሌላ ሰው ላይ ለመፍረድ ምን መብት አለን ልጆቼ? በየትኛው መብታችን ነው እኛ ሌላ ሰው ላይ የምንፈርደው? ምን አውቀን? አሏቸው። መነኮሳቱም በሰሩት ሥራ ተጸጽተው ከልዑል እግዚአብሔር ይቅርታን እየለመኑ የድንግል ማርያምን ምልጃ እየተማጸኑ ወደ ገዳማቸው ተመለሱ። እኛ ደካሞች ስንሆን ሌሎች ላይ ጣት ለመቀሰር ግን የሚቀድመን አይገኝም። በተለይም ባለጋራችን ዲያብሎስ በአገልግሎት ዙሪያ ያሉ አባቶችን፣ ወንድምና እህቶችን፣ እናቶችንም ለመጣል እንዲያመቸው በሰዎች ላይ ያደረ ብዙ ፈተናዎችን ያመጣል። አገልጋዮችንም ይሁን ሌሎች ወንድምና እህቶችን ያለምንም መሰረታዊ ልኬት ለመተቸትና ለመስደብ የምንሮጥ ብዙዎች ነን። ይልቁንም ሌሎች ላይ ከመፍረዳችን በፊት ራሳችንን ልንመለከት ይገባናል። እኔ ማን ነኝ? ምንስ እየሰራው ነው? አሁንስ ያለው ውጤት ነው? ምንስ ላይ ቆም ያለው ብለን ራሳችንን ልንጠይቅ ይገባናል። የራሳችንን ጉድፍ ሳናነሳ የሰው ላይ ለመጠቆም መሮጥ አያዋጣንም። ከመተቸትና ሰው ላይ ከመፍረድ ሰውም ላይ ለመፍረድ ከመሮጥ ይልቅ
لزيا سو بنازننا بصلوت بنناسبو لنيام لرسوم ملكام يهونال اونتنيانا قن فراج املاكاچن لول اغزابير بيچا سلهونه يمفردم سلطان يرسو بيچا نونا كزي تاريخ ميمنرداو يهنن نو ماننم بيهون بمن اينت فتنه وسطنا چغر وسط من اينت تغل وسط منداله انيا سغاله باشوچ لناو قانچلم يزيان سو تغل يزيان سو فتنانا ياسو يغطمون چغر مياقو لول اغزابير بيچا نو سلازي يكو من سيمسلن اندان ودك ليلو شلي بانفر دي مرتال يلقونم يركم يمسلن كالة بسولو تلن ناقزو انيام سلراساتشن بسولو لن تغا يقبانال چرو عملاكاتش لول اقزابير سو ليكا مفرد يسوغران ازانيتو عم بيت نزهد قدس رنجل ماريام بمل جواعت لين وسباهت لقزابير ولا ولادتو رنجل ولا مسقلو كبور يكوين EOTC documentary channel اچنن سبسكرايب بمارك اقلقلو تاچنن اقزون لتاچنك اشرفس رفتيون زند فيديو اجو تشاقارو انيانم بسالو تاسبون